Aun ne kadar yavrusu, man ne beri alkayısı muskiyim alki.
ወይዘሮ አስካለች እንዳለችሽ ነጠላሽን ይዘሽ በር ላይ ነይ ለቅሶ እንሂድ ያለች። የምን ለቅሶ ነው ደግሞ? ማን ሞተ? አቶ ይርገጥ ያለች መሰለ። Yok hatta onun mancılayma usuf tıkamın Allah'a çuuu. O yarın
አቤልን ይድና ክፈይ ብዬ ልኬዋለሁ። ምናልባት እንግዲህ ያው አቤል እንግዲህ አንቺ ምን ያልሽው? አቤል ወይ ልጄ አቤል ገንዘቡን ወሰደው ያልሽኝ ነው? እኔ እንደዛ አልወጣኝም አልሽ እንጂ እኔ አልወጣኝም። የኔን ልጅማ እንዴት አድርጌ እንዳሳደግኩት ጋቃሉ። እሺ ምናልባት ያ ምናምንት የወንድምሽ ልጅ ልከሹ ጎላ አስታውሽ። እንጂ ዮሴፍ እንደዚህ አይነቱ ነገር አያደርግም። በቃ ኧረ አያስበውም። ትያለሽ ምን ነው ሁሉም ነው እናንተ የወንድምሽ ልጅ ሲነካ እንዲህ እያደረገን እሷ እንዴት እንዲህ ነው ምናገርታ? አይል እኮ ለእኔም ልጄ ነው። እናያለን እሱንማ። ወይ ወይ ሶሶ አስረሳሽ ቦልግር ሳይ ይቅርታ የለ ጌታ በነገር እየቀዘቀዘችን። ይኸውልሽ ያም ሆነይም የሰው በረንዳ ነፍቅ ማመጣም ገንዘብ ይኸው መክፈሌ ነው ቅጣት ብለው ምራ አድርግባቸው ነው መታቸው ይሁን። አይ
ያገኛችሁ እንደተዝናናችሁ ተስፋ እናደርጋለን። መልካም የትምህርት ጊዜ ይሁንላችሁ።